ሰላም ወደ አዲስ ፋክት ቤተሰቦች የመስከረም 12 2013 ዓ.ም ተምረት ለታይ ዜናዎችን ይዘን መተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የተመደን 75ኛ ዓመት የምስረታ በዓል በቪዲዮ ኮንፈረንስ ታድመው ንግግር ባደረጉበት ወቅት ስለ ኢትዮጵያ ምርጫ ምን እንዳሉ እንነግራችኋለን። ይበንዲ እንዳለ የህዝብ ተወካዮች ምክር ቤትም ምርጫን በተመለከተ ውሳኔ ማሳለፉ ተሰምቷል። አነብራነ መስቀል አበበን ጨምሮ ብዙዎች የሚያጥላሉት የአማርኛ ቋንቋ ከኢትዮጵያ አልፎ ባህር ተሻግሮ በዲግሪ ደረጃ መሰጠት መጀመሩን የሚያበስር አስደሳች ዜና ተሰምቷል። ያገኘነውን ዝርዝር መረጃ ባጭሩ እንነግራችኋለን። እስክንድር ነጋን ጨምሮ በሰባት ግለሰቦች ላይ አቃቤ ሕግ ያቀረበውን ክስ ፍርድ ቤቱ ተመልክቶ ለአቃቤ ሕግ ያልጠበቀውን የቤት ስራ ሰጥቷል። በሳምንት ውስጥም ምላሽ ፈልጋለሁ ብሏል ፍርድ ቤቱ። ምንድነው ለሚለው ምላሽ የሚሰጥ ዝርዝር ይዘናል። በሌላ የችሎት ዜና አቶ ልደቱ አያሌው በመቶ ሺህ ብር ዋስትና እንዲለቀቁ የተወሰነ ቢሆንም ሌላ ቀጠሮ መሰጠቱ ተሰምቷል። የኦፌኮ አባል ፖለቲከኛ አቶ ጁሃር መሐመድ አቃቤ ሕግ በሶስተኛነት ያቀረበው ክስ የዕለቱ ሰፊ መነጋገሪያ ሆኗል። ፖለቲከኛው አምስት ጳጳሶችን ለመግደል አሲሯል የሚለው ክስ ድርጊቱን እንዴት ሊፈጽም አስቦ እንደነበረም አብራርቷል። ለመሆኑ ብዙዎችን ያስቆጣው ይሄ ክስ ዝርዝር ምን ይላል? ምላሹን እነግራችኋለን። እንቦጭን ከናካቴ የሚያጠፋ መድኃኒት በሀገር ልጅ ስለመገኘቱ እንዲሁ ሌላኛው የዕለቱ አስደሳች ጉዳይ ሆኖ ውሏል። ይህም በተመለከተም የምንላችኋለን። ኢዜማ ግማሽ ሚሊዮን ብር ለመንግስት አስረክቧል። በምን ጉዳይ እንደሆነም የያዝነውን መረጃ እናቀብላችኋለን። ከሰሞኑ ብዙዎች የሞቱበትን የመተከሉን ጥቃት ተከትሎ አመራሮች ላይ መንግስት ሊያደርግ እየተሰናዳ ስላለው ጉዳይም መረጃ ወጥቷል። ውድ ታዳሚያን ከላይ ሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። ሁለተኛው የዓለም ጦርነት ማብቃቱን ተከትሎ መሰል ጦርነቶችን ለመከላከል በአውሮፓውያኑ 1945 የተመሰረተው የተባበሩት መንግስታት ድርጅት 75ኛ ዓመቱን በማክበር ላይ ይገኛል። በኮቪድ-19 ወረርሽኝ ምክንያት የድርጅቱ 75ኛ ዓመት ክብረ በዓል በአብዛኛው በቪዲዮ በመታገዝ የአባል አገራትን ተወካዮች ከያሉበት በማሳተፍ የሚካሄድ ሆኗል። የድርጅቱ መስራችና አባል ከሆኑ አገሮች አንዷ የሆነችው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድም በቪዲዮ ንግግር አድርገዋል። ጠቅላይ ሚኒስትሩ ባደረጉት ንግግር የተባበሩት መንግስታት መስራች አባቶች ቀጣዩን ትውልድ ከጦርነት መታደግና የዓለም ሕዝብ የተሻለ ኑሮ እንዲኖረው ራዕይ ማንገባቸውን አንስተዋል። በዚህ ራዕይ መሰረት ድርጅቱ ዓለምን ካስከፊ የዓለም ጦርነት ከመታደግ ባለፈ በሰብአዊ ድጋፍ ረገድም ብዙ መስራቱንም ጠቅላይ ሚኒስትር አብይ አህመድ አንስተዋል። ይሁንና አሁን ላይ ድርጅቱ ብዙ ፈተናዎች እየገጠሙት ዓለምም ስጋቷ እየተባባሰ እንደሚገኝ የገለጹት ጠቅላይ ሚኒስትሩ እነዚህን ፈተናዎች ለማለፍ የጋራ አመራርና ጥረት እንደሚያስፈልግም ነው የተናገሩት። አፍሪካም በቂ ውክልና ሊኖራት ይገባል ብለዋል። በኮቪድ-19 ምክንያት ዘላቂ የልማት ግቦችን ለማሳካት የሚደረገው ጥረት መቀዛቀዝ ማሳየ ቱን በመጥቀስ አፍሪካ በተለየ መስክ ተጨማሪ ድጋፍ እንደሚያስፈልጋትም አንስተዋል። የትኛውም ሀገር ዓለም አቀፍ ፈተናን ብቻውን መወጣት አይችልም ያሉት ጠቅላይ ሚኒስትሩ ለነዚህ ፈተናዎች የጋራ መፍትሄ ብቻ እንደሚያስፈልግም ተናግረዋል። ኢትዮጵያ የተመድ መስራች አባል ሀገር እንደመሆኗ በጋራ ደህንነትና ጥረት እንደምታደርግም በንግግራቸው ጠቅሰዋል። በድርጅቱ የሰላም ተልዕኮ ኢትዮጵያ ለረጅም ዓመታት ድጋፍ በማድረጓ ኩራት እንደሚሰማትም ነው የተናገሩት። ለዲሞክራሲያዊ ስርዓት ግንባታና ሰብአዊ መብት ጥበቃ በሪፎርም ከፍተኛ ትኩረት ተሰጥቶ በመስራት ላይ እንደሚገኝም እንዲሁም ሰላማዊና ታማኝነት ያለው ምርጫ ለማድረግ መንግስታቸው ዝግጁ መሆኑንም ገልጸዋል። በዝግጅቱ ላይ ንግግር እንዲያደርጉ ከተያዙ የ84 ሀገራት መሪዎች ወይም መንግስታት መካከል የመጀመሪያው ተራ ቁጥር ላይ ተይዘው የነበሩት ፕሬዚዳንት ዶናልድ ትራምፕ ንግግር አለማድረጋቸው አነጋጋሪ ሆኗል። የተባበሩት መንግስታት ከዛሬ መስከረም 12 2013 ዓ.ም ጀምሮ እስከ መስከረም 19 በተለያዩ ጉዳዮች ላይ ክርክሮችን እንደሚያደርግ ከድርጅቱ ድረገጽ የተገኘ መረጃ ያመለክታል። ቻይና አማርኛ ቋንቋን በመጀመሪያ ዲግሪ ልታስተምር ነው ተባለ። ቻይና አማርኛ ቋንቋን በመጀመሪያ ዲግሪ ልታስተምር እንደሆነ በቻይና የኢትዮጵያ ኤምባሲ አስታወቀ። ትምህርቱ መሰጠት የጀመረበትን ይፋዊ የመክፈቻ ስነ ስርዓት የተመለከተ መረጃን በማህበራዊ ገጹ ያጋራው ኤምባሲው ትምህርቱ በቤጂንግ የውጭ ጥናት ዩኒቨርሲቲ መሰጠት እንደጀመረም ገልጿል። በስነ ስርዓቱ የኤምባሲው የሚኒስትር አማካሪ አቶ ሳሙኤል ፍጹም ብርሃንና የዩኒቨርሲቲው ምክትል ፕሬዚዳንት አቶ ጂያን ውንጂን ንግግር አድርገዋል። በኢትዮጵያ የመጀመሪያውን የህግ መዝገበ ቃላት ለማዘጋጀት የሚያስችል ስምምነት ተፈረመ። ስምምነቱን የተፈራረሙት የፌዴራል የፍትህና የህግ ምርምር ስልጠና ኢንስቲትዩት፣ የአዲስ አበባ ዩኒቨርሲቲና ጀስቲስ ፎር ኦል የተባሉ ግብረሰናይ ድርጅቶች ናቸው። መዝገበ ቃላቱን ለማዘጋጀት 4 ሚሊዮን ብር በጀት የተያዘለ ሲሆን በሶስት ዓመት ጊዜ ውስጥም እንደሚጠናቀቅ ተገልጿል። የሚዘጋጀው መዝገበ ቃላት በአማርኛ ቋንቋ ሲሆን በቀጣይ በሌሎች የአገሪቱ ቋንቋዎች የሚዘጋጅ መሆኑም ተጠቁሟል።
አቶል ደቷያለው በ100000 ብር ዋስ እንዲፈቱ በፍርድ ቤት ተወሰነ። አቶል ደቷያለው አንድ ጎጥ ሽጉጥ በበርበራ ግንቼባቸዋለሁ በሚል አቃቤ ሕግ በከሰሰው አዲስ ክስ አዳማ በሚገኘው ምስራቅ ሸዋ ከፍተኛ ፍርድ ቤት ችሎት ጉዳያቸው ባለፈው አርብ መስከረም 8 ቀን 2013 ዓ.ም መታየቱ ይታወቃል። ጉዳያቸውን ያየው ፍርድ ቤቱ ከአቶ ልደቱ ጠበቆች በኩል ከልብ ህመማቸው ጋር ተያይዘው ውጭ ሆነው እንዲከታተሉ ይደረግ ብለው በጠየቁት ጥያቄ ላይ አከራክሮ ፍርድ ቤቱ ውሳኔ ለመስጠት ለዛሬ ማክሰኞ መስከረም 12 ቀን 2013 ዓ.ም ከሰዓት ውሳኔ ለመስጠት በያዘው ተለዋጭ ቀጠሮ መሰረት ውሳኔ አሳልፏል። ፍርድ ቤቱ በውሳኔው የአቶ ልደቱን የዋስትና ጥያቄ የተቀበለ ሲሆን 100000 ብር ዋስ አስይዘው ከእስር ተለቀው ጉዳያቸውን ውጭ ሆነው እንዲከታተሉ ማዘዙን የኢዴፓ ፕሬዝዳንት አቶ አዳነ ታደሰ ለአላይን ተናግረዋል። አቃቤ ሕግ አቶ ልደቱ በዋስ ቢወጡ ውጭ የሕክምና ቀጠሮ ስላላቸው ሂደው ይቀሩብኛል በሚል ያቀረበው መከራከሪያ የዋስትና ገንዘቡ ከፍ እንዲል ምክንያት እንደሆነ አቶ አዳነ ተናግረዋል። ውሳኔውን የዕለቱ ዳኞች 2/3 በሆነ ድምፅ ማጽደቃቸውን ነው የኢዴፓው ፕሬዚዳንት የተናገሩትም። በአሁኑ ወቅት የዋስትና ገንዘቡን በመክፈል አቶ ልደቱን ከእስር ለማስፈታት በሂደት ላይ መሆናቸውን የገለጹት አቶ አዳነ ፖሊስ ተቃውሞ እንዳላቀረበና ዛሬ ከእስር ተለቀው ወደ ቤታቸው እንደሚመለሱ ለአላይን በስልክ ተናግረዋል። አቶ ልደቱ የድምፅ አጫሉ ሁንዴሳ መገደልን ተከትሎ በቢሾፍቱ ሁከት በማስነሳትና በሌሎች ጉዳዮች ተጠርጥረው ነው በቁጥጥር ስር የነበሩት። ፍርድ ቤቱ አቶ ልደቱ የተከሰሱበትን ጉዳይ ለመመልከት ለመስከረም ሃያ ተለዋጭ ቀጠሮ መስጠቱን የዛሬውን ችሎት የተከታተሉት የኢትዮጵያ ዲሞክራሲያዊ ፓርቲ ፕሬዚዳንት አቶ አዳነ ታደሰ ለኢትዮጵያ ኢንሳይደር ተናግረዋል። እንቦጭን ከናካቴው የሚያጠፋ መድኃኒት መገኘቱ ተገለጸ። የእንቦጭ አረምን በአገር በቀል እውቀት በመታገዝ ከናካቴው ለማጥፋት የሚያስችል ጸረ እንቦጭ መድኃኒት መገኘቱን የኢትዮጵያ ሊቃውንትና ምሁራን ማህበር ዛሬ በሰጠው መግለጫ አብስሯል። ይህ በፈሳሽ መልክ የተዘጋጀ ጸረ እንቦጭ መድኃኒት በተረጨ በ24 ሰዓታት ውስጥ የእንቦጭ አረምን ለማክሰም ይችላል የተባለ ሲሆን በ30 ቀናት ውስጥ ሙሉ ለሙሉ ያስወግዳልም ተብሏል። መድኃኒቱ የተገኘው ስለ እጽዋት ከሚመራመረው እጸ ህይወት የእጽዋት ጥናትና ምርምር ማዕከል መሆኑን መግለጫ የሰጠው የኢትዮጵያ ሊቃውንትና ምሁራን ማህበር ያስታወቀ ሲሆን መድኃኒቱን ወደ ተግባር አስገብቶ እንቦጭን በቀጣይ 3 ዓመታት ለማስወገድ ህጋዊ ስምምነት ማድረጉንም ገልጿል። ጸረ እንቦጭ እጽዋትን ያገኘው ማዕከል መስራች መሪጌታ በላይ አዳሙ እውቀትን የቀሰሙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚገኙ ጠበብት ሊቃውንት መሆኑንም በዕለቱ ተናግረዋል። ጸረ እንቦጭ መድኃኒቱ ኦርጋኒክ በመሆኑ በሰው ላይም በስነ ፍጥረት ላይም ምንም አይነት የቀጥታም ሆነ የጎንዮሽ ጉዳት አያስከትልም ብለዋል። አረሙ ከዚህ በላይ ሳይስፋፋ በተፈለገው ፍጥነት ወደ ትግበራ ለመግባት ይረዳ ዘንድም ለምናደርጋቸው ወደ ጥናቶችና ተያያዥ ተግባራት በተለይ የመንግስት አካላትና የግል ባለሀብቶች እንዲሁም ማንኛውም ኢትዮጵያዊ የራሱን አስተዋጽኦ በማድረግ ከጎናችን እንዲቆም ጥሪ እናስተላልፋለን ሲል ማህበሩ መልእክቱን አስተላልፏል። ጣና ሐይቅ 3672 ኪሎ ሜትር ስፋት የነበረው ሲሆን ወደ 3000 ኪሎ ሜትር ወርዷል የተባለው በእንቦጭ ምክንያት የሐዋሳና የዞ ሐይቅ ተደምሮ የሚያክል የሐይቅ ክፍል ወይም 125579 የእግር ኳስ መጫወቻ ሜዳዎችን የሚያክል የቦታ ስፋት ወደ የብስነት መቀየሩን መረጃዎች ያሳያሉ። ፍርድ ቤቱ አቶ እስክንድር ነጋን ጨምሮ በሰባት ግለሰቦች ላይ አቃቤ ሕግ ያቀረበውን ክስ እንዲያሻሽል ትዕዛዝ ሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የጸረ ሽብር ወንጀል ችሎት አቃቤ ሕግ ከዚህ በፊት የመሰረተው ክስ አጠቃላይ ዋስትና ላይ ዝርዝር ክሱን ተመልክቶ ውሳኔ ለማሳረፍ ክሱ ሊሻሻል ይገባል ሲል አዟል። በዚህም አቃቤ ሕግ የሚያሻሽለው በሰኔ 23ና ሰኔ 24 2012 ዓ.ም በሰው ላይም በንብረት ላይም ደረሰ የተባለውን ጉዳት ተለይቶ እንዲቀርብ፣ የደረሰው ጉዳት ቦታው የት እንደሆነ፣ በየት ክፍለ ከተማና ወረዳ፣ በስንት ሰዓት የሚለው መገለጽ አለበት ያለው ፍርድ ቤቱ ቦታው ከታወቀ በኋላም የተከሳሾቹ የወንጀል ተሳትፎ በዝርዝር ተለይቶ እንዲቀርብም አዟል። በዚህ መሰረት አቃቤ ሕግ በሳምንት ውስጥ ክሱን አሻሽሎ እንዲያቀርብ ለመስከረም 19 2013 ዓ.ም ጠዋት በችሎቱ እንዲቀርብም አዟል። በችሎቱ የተገኙት የእነ እስክንድር ነጋ አራት ጠበቆች ማረሚያ ቤት ከቤተሰብ ጋር እያገናኘ እንዳልሆነ፣ ምግብና ልብስም እየገባላቸው አይደለም ሲል አቤቱታ አቅርቧል። ሌሎች አቤቱታዎችንም እናቅርብ ያሉት ጠበቆቹ ፍርድ ቤቱ ጥያቄያችሁ በችሎቱ ተመዝግቦ የሚሄድ አይደለም፣ ክርክር እንዳይነሳበት ሲል ጊዜ የማይሰጡ የህክምና ና በቤተሰብ መጎብኘት ያለባቸውን ማረሚያ ቤቱ እንዲፈጽም ትዕዛዝ ሰጥቷል። በተከሳሾች በኩልም የተለያዩ የመብት አቤቱታዎች ለችሎቱ አቅርበዋል። በሌላ ዜና በእነ አቶ ጌታቸው አሰፋ የክስ መዝገብ የቀድሞ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች በተከሰሱበት በአዋጅ ከተሰጣቸው ስልጣን ውጪ ሰዎችን በመያዝና በማሰር ስልጣንን ያለ አግባብ መገልገል ወንጀል ጠቅላይ አቃቤ ሕግ ጀምሮ የነበረውን ከመጋረጃ በስተጀርባ ምስክር የማሰማት ሂደት ቀጥሏል ሲል ፋና ብሮድካስቲንግ ኮርፖሬት ዘግቧል።
ምክር ቤቱ ስድስተኛው ጠቅላላ ሀገራዊ ምርጫ እንዲካሄድ ወሰነ። የህዝብ ተወካዮች ምክር ቤት እያካሄደ ባለው አምስተኛ ዓመት የስራ ዘመን አራተኛ አስቸኳይ ስብሰባው ስድስተኛው ጠቅላላ ሀገራዊ ምርጫ እንዲካሄድ ወሰነ። ምርጫው የዓለም ጤና ድርጅትና የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ባስቀመጡት ምክረ ሀሳብ መሰረት ቫይረሱን በመከላከል ምርጫውን ማከናወን እንደሚቻል የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አበባ ዮሴፍ የውሳኔ ሀሳብና ሪፖርት አቅርበዋል። የውሳኔ ሀሳቡም የውሳኔ ሀሳብ ቁጥር 16/2013 ሆኖ በአንድ ተቃውሞ በ8 ድምጽ ተታቅቦ በአብላጫ ድምጽ ጸድቋል። ምክር ቤቱ መስከረም 8 2013 ባካሄደው አምስተኛ ዙር ሶስተኛ አስቸኳይ ስብሰባ የኮቪድ-19 ወረርሽኝ ምላሽ አሰጣጥና ቀጣይ እርምጃዎች የቀረበውን ሪፖርትና ምክረ ሀሳብ በዋናነት ለሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ በተባባሪነት ለህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ለዝርዝር እይታ መምራቱ ይታወሳል። ኢዜማ ለህዳሴው ግድብ ግማሽ ሚሊዮን ብር ድጋፍ አደረገ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ዛሬ በሰጠው መግለጫ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ግማሽ ሚሊዮን ብር ድጋፍ ማድረጉን አስታወቀ። የኢዜማ ዋና መሪ የሆኑት ፕሮፌሰር ብርሃኑ ነጋ እንዳሉት እንደዚህ አይነት ድጋፍ በማድረግ ለሀገር ትልቅ ፋይዳ ያላቸው ትላልቅ ፕሮጀክቶችን መደገፍ ለሀገር ሰፊ ትርጉም አለው ብለዋል። ምንም እንኳን በፖለቲካ ባህላችን የአቋም ልዩነት ቢኖረንም የጋራ የሚያደርጉን ሀገራዊ ፕሮጀክቶች ላይ በአንድነት መቆም ይኖርብናል ብለዋል። ፕሮፌሰር ብርሃኑ የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽፈት ቤት ምክር ቤት ምክትል ዋና ዳይሬክተር አቶ ታገል ቀኑብህ ህዳሴ ግድቡ የፖለቲካ ፓርቲዎች የጋራ የልማት አጀንዳቸው ላይ ተመሳሳይ አቋም እንዳላቸው ማሳያ ነው ብለዋል። ይህንና ሌሎች ሀገራዊ ፕሮጀክቶች ላይ ተመሳሳይ ድጋፍ ሊደረግ እንደሚገባም አቶ ታገል አክለው ገልጸዋል። ኢዜማ ድጋፉን ያደረገው በሀገር ውስጥና በውጭ ሀገር ላይ የሚገኙ አባላቱ ባበረከቱት ስጦታ መሆኑም ታውቋል። ጠቅላይ አቃቤ ህግ በአቶ ጀዋር መሐመድ ላይ ያቀረበው ሶስተኛ ክስ ሰፊ መነጋገሪያ ርዕሰ ጉዳይ ሆኗል። ሰኔ 17 ቀን 2012 ዓ.ም በግምት ከቀኑ 5 ሰዓት አካባቢ ከሐረርና ከአርሲ አካባቢ የመለመላቸውን በግምት 15 የሚሆኑ ወጣቶችን በአዲስ አበባ ከተማ ሜክሲኮ የሚገኘው የኦሮሚያ ፌዴራሊስት ኮንግረስ ኦፌኮ ቢሮ ውስጥ ሰብስቦ በማህበረ ቅዱሳን ስም የተሰበሰቡት አባላት የኦሮሞ ገዳዮች ነፍጠኞች በመሆናቸው ለትግላችን እንቅፋት ስለሆኑ ማስወገድ አለብን በማለት የአምስት የኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃነ ጳጳሳትና የሁለት የኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ አባቶችን ስምና የስልክ አድራሻ በመስጠት በተመሳሳይ ሰዓት ለመግደል ያመች ዘንድ የሚጠቀምበትን መኪና የመኖሪያ አድራሻ እንዲሁም የሚመገቡበትን ጊዜና ቦታ በማጥናት በተመሳሳይ ሰዓት እርምጃ እንዲወሰድ ትዕዛዝ የሰጠ በመሆኑ በአጠቃላይ ተከሳሹ ከላይ የተጠቀሱትን የፖለቲካ ዓላማ ለማሳካት ይረዳው ዘንድ የተለያዩ ግድያዎችን በተለያዩ ሰዎች ላይ ሊፈጽሙ የሚችሉ እያንዳንዳቸው 10 አባላት ያሏቸው በህቡ ተደራጅተው የሚንቀሳቀሱ ለጊዜው ቁጥራቸው ያልታወቀ በርካታ አደረጃጀቶች ፈጥሮ ሲመራና ዝግጅት ሲያደርግ የነበረ በመሆኑ በፈጸመው የሽብር ወንጀል ለፈጸመው ማቀድና መሰናዳት ወንጀል ተከሷል ይላል የአቃቤ ህግ ክስም። በመተከል ዞን የሚስተዋሉ የጸጥታ ችግሮችን በዘላቂነት ለመፍታት ከነገ ጀምሮ በሁሉም ወረዳዎች የአመራር ግምገማ እንደሚካሄድ ተገልጿል። በቅርቡ የጸጥታ ችግር የተፈጠረባቸውን ወንበርማና ቡለን ወረዳዎችን ጨምሮ በመተከል ዞን ሁሉም ወረዳዎች ዘላቂ ሰላምን ለመገንባትና የልማት ስራዎችን አጠናክሮ ለማስቀጠል ያለመ የአመራር ግምገማ እንደሚካሄድ ነው የክልሉ መንግስት ያስታወቀው። በዚህም በዞኑ ሁሉም ወረዳዎች የሚገኙ የመንግስትና የፓርቲ መዋቅሮችን በአግባቡ በመገምገም የመዋቅር ማስተካከያና መልሶ የማደራጀት እርምጃዎች ይወሰዳሉ ተብሎ እንደሚጠበቅም ከክልሉ ኮሚኒኬሽን ጉዳዮች ጽህፈት ቤት የተገኘ መረጃ ያሳያል።